አንስኡነ ጸሎት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ላይ ሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አጠር ያሉ ሁለት ትረካዎችም ማለት ትችላላችሁ፣ ታሪክም ማለት ትችላላችሁ። ነገር ግን እናንተን ያስተምራሉ ብዬ ያሰብኳቸውን ሁለት አጫጭር ታሪኮችን ይዤላችሁ ቀርብ ያለው። የመጀመሪያው የቡና ቁርስ የሚል አጭር ታሪክ ይሆናል። ሁለተኛው ደግሞ ልታስተኛ ብላ የሚል ታሪኮች ይሆናሉ ማለት ነው። ርዕሳቸው ሁለቱ ይህንን ይመስላል። ከመጀመሪያው አንስተን አጠር ያለ ታሪክ ነው፣ በደንብ ትማሩበታላችሁ። በጥሞና ሆናችሁ ተከታተሉ። የትረካው ርዕስ የቡና ቁርስ የሚል ይሆናል ማለት ነው። ትረካውም እንዲህ ነው። አንድ ሕፃን ልጅ በአንድ ቤት በሆነ ምክንያት ከአንድ ሰው ቤት ተገኘ። ሰዎቹ ማለትም የዚያም ቤት ቤተሰቦች ቡና አፍልተው የቡና ቁርስ ቆሎ እየቆረጠሙ ወግ ቢጤ ይዘው እየሳቁና እየተደሰቱ ነበር። ይህ ሕፃን ልጅ ከሌላ ቦታ የመጣ የቤተሰቡ አካል ያልሆነ ይሁን እንጂ ያለው መካከላቸው ነው። የቤቱ አባወራ በእርቦ ያለውን የቡና ቁርስ ቆሎ እያዞሩ ለሁሉም ካዘገኑ በኋላ ሕፃን ልጅ ፊት ቆመው እርሱም እንደ ሌሎቹ ይዘግን ዘንድ ጋበዙት። ሕፃኑም እጁን ወደ ቆሎ ሊዘረጋ አልወደደም። አባወራው ሕፃኑ ልጅ እያያቸው መሆኑን ካረጋገጡ በኋላ ዝገን እንጂ አቡሽ፣ ምን ሆነሃል ሲሉ ወደ ሕፃኑ እያዩ ተናገሩ። ይህኔ ያ ሕፃን ልጅ አይ አባባ፣ እርሶ ይዝገኑና ይስጡኝ አለ በትትና። አባወራው የልጁን ትትና ወደውት በልያዝ ጥብቆህን ወዲበልና ብለው በዚያ የሀብታም ግቢ በሚያህለው መዳፋቸው ከቆሎ እፍስ አድርገው ሰጡት። እርቦውን ካስቀመጡ በኋላ ግን እኔም ምለው ማሙሽ፣ አንተ እጅ አለህ አይደል እንዴ? ለምንድን ነው ራስህ ያልዘገንከው ሲሉ ይጠይቁታል። ሕፃኑም የአክብሮት በሚመስል ፍርሃት ውስጥ ሆኖ አይ የእርሶ እጅ ከእኔ እጅ ትልቅ ስለሆነ ነው አላቸው ይባላል። ከዚህ ትረካ ላይ ምንድን ነው የምንረዳው ስንል ሕፃኑ በዚያች ሚጢጢ መዳፉ ቆሎውን ቢዘግ ኖሮ በጥብቆ ላይ የሚዘረገፍ ብዙ ቆሎ አይኖረውም ነበረ። አንዳንድ ሰዎች በእጃቸው ያለውን ሥራ ከነሱ በተሻለ መልኩ ሊሰራ የሚችል ባለሙያ ለሚችል ባለሙያ መስጠት ሲችሉ አቅማቸውን ካለማወቅ የተነሳ አሊያም በተራ ምቀኝነት ብቻ ሥራውን በራሳቸው እጅ ላይ እንዳለ ሲጫወቱበት ይታያል። እኛ ልናደርገው ያልቻልነውን ከእኛ ይልቅ ሊሰራ ለሚችለው አሳልፎ መስጠት ሞኝነት ሳይሆን ብልህነት ነው። አቅምን አውቆ መኖር ታላቅነት ነው። ሕፃኑ አቅሙን ማወቁ ብልህነቱን ያሳየናል። የመዝገን ዕድሉን ለሰውየው በመስጠቱ ተጠቃሚ ሊሆን የቻለው ይህ ሕፃን ነው። እኛ ኦርቶዶክሳውያን ሰዎች አንድ ነን እያሉ ጠማማ ትምህርት የሚያስተምሩትን መስማት ከጀመርን ውለናል አድረናል። እኛ በከንፈራችን ብቻ ስለፎከርን ቅዱሳንን ልናህል አንችልም። ክብራቸው ከክብራችን፣ ጸጋቸው ከጸጋችን ይልቃልና። ስለሆነም ነው ሰአሉ ለነ ጸልዩልን ስንል የምንማጸናቸው። ልክ እንደ ሕፃኑ
እናንተ ዝገኑልን እንላቸዋለን። የነሱ ጸሎትና የተጋድሎ መዳፋቸው በረከት ማፈሻ እጅ ከኛ መዳፍ ይበልጣልና ማለት ነው። ስለዚህ በዚህ የቡና ቁርስ በሚለው ትረካችን ወይም ደግሞ አጭር ታሪክ ላይ የምንረዳው አቅማችንን አውቀን መኖር እንደሚገባን ነው ማለት ነው። የጻድቃን የሰማዕታትን አቅማቸው ከኛ ይልቅ በጣም እንደሚበልጥ አውቀን፣ ብዙዎች ደግሞ እየሳቱ ከጻድቃን እኩል ነን የሚሉ ሰዎች በአፋቸው ከጻድቃን እኩል ነን እያሉ ነገር ግን ግብራቸው አይደለም ጻድቃንን ሊተካከል ቀርቶ ሩቧን እንኳን ላይሆን የሚችሉ ሰዎች ሆነው ሳለ ነገር ግን እነርሱ ከጻድቃን ጋር እኩል ነን፣ ጻድቃን ለምን ያማልዳሉ እኛም እናማልዳለን የሚሉ ብዙ ሰዎች በምድራችን ላይ እየተበራከቱ ይገኛሉና እኛም ከዚህ ታሪክ ላይ ተረድተን አቅማችንን አውቀን ልንኖር ያስፈልጋል ማለት ነው። እኛ ያልቻልነውን ከኛ በላይ ደግሞ ሙያ ያለው ሰው ይችላልና አሳልፈን መስጠት ያስፈልጋል። እኛ ከአቅማችን በላይ የሆነውን ነገር አሳልፈን መስጠት ያስፈልጋል። በአቅማችን ልክ የሆነን ነገር ማስተማር፣ መማር፣ መስራት ይጠበቅብናል ማለት ነው። ፈጣሪም ከአቅማችን በላይ የሆነ ነገር አይሰጠንምና ከአቅማችን በላይ መንጠራራት እንደሌለብንና ልክ እንደዚህ ሕፃን ልጅ በአቅማችን ልንኖር ያስፈልገናል ማለት ነው። ስለዚህ ከዚህ አጭር ታሪክ ላይ የምንረዳው ይህ ነው። ሁለተኛው ደግሞ ልታስተኛ ብላ የሚል ይሆናል ማለት ነው። እንዲህ ነው እሱም፣ እናት ማዕድ ቤት ውስጥ ምጣድ ጥዳ በማገዶ እንጀራ ትጋግራለች። ከደጅ በራፏ ላይ ደግሞ የእህል ስጥ አስጥታለች። ግራ ቀኙ ክፉና ደጉን የማያውቀው ትንሹ ልጇ አንድ ጊዜ ስጡን ካልበተንኩኝ፣ አንድ ጊዜ ደግሞ እሳት ውስጥ ካልገባው እያለ ያስቸግራታል። አቅፋው ለመጋገር ብትሞክርም አልተቻላትም። እንጀራዋን ምጣድ ላይ ካሰፋች በኋላ ወደ ምኝታዋ ተራምዳ የአልጋው ጫፍ ላይ ጋደም በማለት ሕፃኑን በጀርባዋ አጋድማው እሽሹ በማለት ልታስተኛው ትሞክር ጀመረ። በዚህ መሃል ድካሙ ብዙ አንገላቷት ኖሮ እሷ ቀድማ ተኛችና ሕፃኑ ሾልኮ በመነሳትና ወደ ደጅ በመውጣት ከደጅ የተሰጣውን እህል እያነሳ በሜዳው ላይ ይዘራው ጀመር። ድርጊቱን ያስተዋሉ ጎረቤት ከስጡ አካባቢ አንስተው እየታቀፉት ዴማሙሽ ተው እንጂ ምን ነው ይሄ ሁሉ ሲደረግ እናቱ የለችም እንዴ ይሉታል። ሕፃኑም ፈጠን ብሎ አለች ግን እኔን ልታስተኛ ብላ ተኝታለች አላቸው። ሰውየው በሁኔታው ተገርመው ያችን ድካም አንገላቶ እንደዋዛ ያስተኛትን ሴት ወይም እናት ቀሰቀሷት። ከዚህ ታሪክ ላይ የምንረዳው አንዳንድ የዋሃን አሁን አሁን አንቺም በሃይማኖትሽ እኔም በሃይማኖቴ የሚለውን የደፋሮችና አላዋቂዎች ዘፈን ይሰሙና ወደ ራሳቸው እምነት ለመሳብ ተስፋ አድርገው ጋብቻን የሚያህል ታላቅ ነገር ከማያምኑት ጋር መስርተው ለመኖር ይዳክራሉ። ይሁን እንጂ አስበዋለሁ አመጣዋለሁ ያሉት ሳይመጣ ማኅተባቸውን በጥሰው ከቅድስት ቤተ ክርስቲያናቸው እንደወጡ ይቀራሉ። አንዳንዶች ደግሞ የዋሃንም በአንድ ወይም በሁለት መንፈሳዊ ጉባኤ ተገኝተው ሲማሩ የያዙትን ሁለትና ሶስት ጥቅስ ብቻ ተማምነው ለክርክር የተፈጠሩ ከሚመስሉትና የመጽሐፍ ቅዱስ ጥቅስ ሸምድደው ብቻ የሚኖሩ ከሚመስሉ አጽራረ ቤተ ክርስቲያን መናፍቃን ጋር አልፈው ክርክር ይገጥማሉ። ፍጻሜው ግን የያዙት ጥቅስ አልቆባቸው እንደዚያች እናት ሊያስተኙ ሲሉ መተኛት ይሆናል ማለት ነው። ስለዚህ ለማስተኛት ስንሞክር ለመተኛት የሚያስችል ድካም አጠገባችን አለመኖሩን ማረጋገጥ ይኖርብናል ማለት ነው። ስለዚህ በዚህ ልታስተኛ ብላ ከሚለው ትረካችን ወይም ደግሞ አጭር ታሪክ ላይ የምንረዳው ነገር ከዚህ አጭር ትረካችን ላይ የምንረዳው ነገር ቢኖር አንተም በሃይማኖትህ አንቺም በሃይማኖትሽ እያሉ
በሃይማኖት ከመይመስሉ ሰው ጋር ትዳር መመስረት ነገ ወደኔ ሃይማኖት እስባለው ብለው ትዳር ይመሰርቱና ነገር ግን ያ ትዳር ሳይሆን ይቀርና ብዙዎች በዛ ምክንያት ማህተባቸውን ይበጥሳሉ በማይሆን መንገድ ይጓዛሉ ማለት ነው። ስለዚህ እንዲያነት ነገር እንደማያስፈልግ ከመይመስሏችሁ ጋር ህብረት አይኑራችሁ ጨለማ ከብርሃን ጋር ብርሃን ከጨለማ ጋር ምን አንድነት አለው? ስለዚህ ወደ ትዳሩ ዓለም የምንገባ ሰዎች በእምነት ከመይመስሉን ሰዎች ጋር ትዳር መመስረት እንደሚገባ ይህንንም ደግሞ ወደኔ ስዋለው ወይም ወደዚህ ሃይማኖት ያመጣታለው ብለው ማሰብ ያለባቸው ትዳር ከመመስረታቸው በፊት ተነጋግረው ተማምነው ወደዚች ቅድስት ሃይማኖታችን መጥታ ወይም መጥቶ በአንድነት ከተስማሙ በኋላ ከዛ በኋላ በቅዱስ ቁርባን ወይም ደግሞ በስርዓተ ተክሊል ተጋብተው ጋብቻቸውን መፈጸም ይችላሉ ማለት ነው። ነገር ግን የደፋሮችና ያላዋቂዎችን ዘፈን እየሰሙ ወዲያሉና አጣጫ መሄድ አንተም በሃይማኖት እኔም በሃይማኖቴ የተለያየ ሃይማኖት ቢኖርንም አብረን መኖር እንችላለን የሚለውን አስተሳሰብ መተግበር አይጠበቅብንም ማለት ነው። እንደዚህ አይነት ሐሳብ ማራመድ አይጠበቅብንም ማለት ነው። እንደዚሁም ደግሞ ሁለት ወይም ሶስት ጥቅስ ይዘን ከመናፍቃን ጋር ክርክር መግጠም የለብንም ማለት ነው። ምክንያቱም ክርክር በገጠምን ቁጥር ፍጻሜው ምክንያቱም በእውቀት በደንብ ያልሄድን መጽሐፍ ቅዱስን በደንብ ያላወቀን ከሆነ እንደዚች እናት ልናስተኛ ብለን እኛው እንተኛና ነገ ቅድስት ቤተክርስቲያናችን እንረቃለን እንወጣለን ማለት ነው። ስለዚህ የቡና ቁርስ ከሚለውና ልታስተኛ ብላ ከሚለው ርዕስ ወይም ደግሞ ታሪክ ወይም ደግሞ አጭር ትረካ እንደተማራችሁበት ተስፋ አደርጋለሁ። እንደዚህ አይነት ደግሞ አጠራጥር ያሉ ትረካዎችን በቀጣይም ይዤላችሁ ቀርባለሁ። ከዚህ ፊትም ብዙ ትረካዎችን ወደ እናንተ አቀርባለሁ፣ አሁንም ደግሞ ወደፊት ወደ እናንተ ማቀርብ ይኖራልና ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። አለበለዚያ ዛሬ እንዳጋጣሚ ይሄ ከደረሳችሁ ነገ ተነገ ወዲያ ደግሞ ከዚህ ፊት የተለቀቁም ከዚህ በኋላ የሚለቀቁም ላይደርሷችሁ ይችላሉና ሰብስክራይብ በማድረግ የደውል ምልክቱን መጫን ይኖርባችኋል። እንደዚሁም ላይክ፣ ሼር፣ ኮሜንት ስታደርጉ ደግሞ እንደዚህ አይነት መንፈሳዊ ቻናሎችን ታበረታታላችሁ፣ ቻናሉን ታሳድጋላችሁና ይህንንም ማድረግ እንዳትረሱ ማለት ነው። በቀጣይም ሌሎች ኦርቶዶክሳዊ መንፈሳዊ አስተምሮዎችን እንደዚሁ ርዕስ እያነሳን እንማማራለን። በመሃል ደግሞ እንደዚህ አጠራጠር ያሉ ትረካዎችንም እናስገባለን ማለት ነው። የከርሞ ሰው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀጣይ እንድንማማር እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። እስከዚህ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።